ሄሎ እንግዲህ ተስፋውን እባላለሁ። ይሄ ኢዚ ታለንትስ የዩቲዩብ ቻናል ነው እና በዚህ ዩቲዩብ ቻናል ለተከታታይ ሳምንታት 3 ቪዲዮዎችን ከዚህ በፊት አፕሎድ አድርጌያለሁ። ኤፍኤል ስቱዲዮን እየተማርን ነው ያለነው። እንግዲህ ኤፍኤል ስቱዲዮን ከመጀመሪያ ጀምሮ መማር የምትፈልጉ ከሆነ ከመጀመሪያ ጀምሮ ሄዳችሁ ቪዲዮ መከታተል ትችላላችሁ። ዛሬ እንግዲህ የምንማረው ቆንጆ የሆነ ፒያኖ ሜሎዲ እንዴት እንሰራለን የሚለውን ነው። እንግዲህ እንደተለመደው ፓካችን ላይ እንመጣለን። ፓክስ የምትለው ላይ ኢንስትሩመንት የምትለው ላይ እንገባለን። ከዚያ በኋላ ኪቦርድስ የምትለው ላይ ገብተን ስቴጅ ግራንድ ሌሎችን መምረጥ ትችላላችሁ። እኔ ብዙ ጊዜ የምጠቀመውም ሳውንዱ አሪፍ የሆነው ከሌሎች ፕለጊኖች ውጪ ማለት ነው ይሄኛውን ነው። አሪፍ ነው ማለት ሳውንዱ ጥሩ ነው፣ ደስ ይላል። እንደምትሰሙት እንግዲህ ለስላሳ ሳውንድ ነው ያለው። በተጨማሪም ደግሞ ፍሪ ፕለጊን አንድ ላሳያችሁ። ኢንተርኔት ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ። ፕላስ ምልክት ትጫኑና ሞር ፕለጊን የሚለው ውስጥ ገብታችሁ እኔ አፕሎድ አድርጌያለሁ። እንዴት ፕለጊኖች እንደሚጫኑ በሌላ ቪዲዮ አሳያችኋለሁ። እዚህ ላይ ገብታችሁ የምትፈልጉትን ማውረድ ትችላላችሁ። እኔ የማወርደው ኦልሬዲ ያለኝን ፕለጊን ነው። ይሄን ፕለጊን ዳውንሎድ ማድረግ ትችላላችሁ። አዲክቲቭ ኪ ይባላል እና አሪፍ ሳውንድ አለው። ሳውንዱ አሪፍ ነው፣ ግን ለእናንተም ለመማር እንዲመቻችሁ የምጠቀመው ዛሬ ስቴጅ ግራንድ ነው። ከዚህ ከፓክ ቅድም የጫንኩትም ማለት ነው። እሷ ላይ ክሊክ እናድርግና ወደ ፒያኖችን እንሄዳለን። እንደምትመለከቱት አሁን እዚህ ላይ እሱን ፒያኖ መጫወት እንችላለን። መጀመሪያ ላይ ዛሬ የማሳያችሁ እንዴት ፒያኖ ከመጫወታችን በፊት አንድ ነገር አንደርስታንድ ማድረግ አለብን። ስለ ኮርድ ማለት ከ3 እና ከ3 በላይ ድምጾች ናቸው። ለምሳሌ የሲ ኮርድ ላሳያችሁ። ሲ፣ ዲ፣ ሲዲ፣ ጂ። ይኸውን በህብረት ሲሰማ በጣም ደስ ይላል። ቴምፖውን ወደ 90 ልቀንሰው። አሁን ምን ላይ ነው ያለነው? ሲ ኮርድ ላይ ነው ያለነው። ስለዚህ ሲ ሩት ኮርድ ላይ ነው ያለነው ማለት ነው። ሲ አንዷን ትዘሉና ኢ፣ እንደገና አንዷን ዘላችሁ ጂ ማለት ነው። ከሲ ቀጥሎ ደግሞ ዲ ኮርድ እናደርጋለን። ለምሳሌ ዲ ላይ ተጭኗላችሁ። ከዚያ በኋላ አንድ ትዘሉና ኤፍ ላይ፣ ከዚያን አንድ ትዘሉና ኤ ላይ ታደርጋላችሁ። ሳውንዱ እንዲህ ያለ ይመጣል ማለት ነው። ሞር ፍሌቨር እንዲኖረው እናራርቃቸዋለን። ከዚያ በኋላ እቺን ቀስቷን ወደዚህ ስባትና ሙሉ እናደርጋቸዋለን ማለት ነው። ሁለቱንም ሙሉ እናደርጋለን። ከዚያ በኋላ ስሙት። ለዛሬ ለትምህርት እንዲሆነን ሁሉንም ኮርዶች በተራ በተራ ላሳያችሁ። ከዛን ኢ ላይ እንመጣለን። ልክ ኢ ላይ እንደተለመደው አንዳንድ እየዘለልን ከኢ ቀጥሎ ኤፍ አለ፣ ከዛን ጂ አለ፣ ከጂ ቀጥሎ ኤ አለ፣ ከኤ ቀጥሎ ቢ አለ። ከዛን ኤፍ ላይ እናደርጋለን ማለት ነው። ከዛን ጂ ላይ፣ ኤ ላይ፣ ከዛን ሲ ላይ። ሪፒት ያደርጋል ማለት ነው። ስለዚህ አሁን ኮርድ ፕሮግሬሽኑን ሰርተናል። ስለዚህ ይህን ራሱን ሪፒት ያደርጋል ማለት ነው። ስለዚህ ሜሎዲ እንዴት ነው እዚህ ላይ የምንጠቀመው? ለምሳሌ አሁን የምትሰሙት ሜሎዲ የፒሲኤ የኮምፒውተሬ ኪቦርድ ላይ የምነካውን ነው። እሱን ለመጠቀም እቺ ከስራው ላይ የምታዩትን እሷን
በማብራት መጠቀም ትችላላችሁ። ግን ለዛሬ በማውዜ ልጠቀምና ሜሎዲዎችን ለመፍጠር ልሞክር። ሜሎዲ ብዙም ላያምር ይችላል፣ ግን ያው እንደዚህ እየፈለጋችሁ መስራት ትችላላችሁ። ለምሳሌ ከዚያ ሶስተኛው ላይ አስቀምጣለሁ። ያው እየተከተልኩ ማስቀመጥ ብቻ ነው። አንዳንድ እንደምታዩት እንግዲህ ከላይ ሜሎዲ ሰርቼለታለሁ። ስለዚህ ኮርድ ፕሮግሬሽኑም አለ ሜሎዲውም አለ ማለት ነው። ስለዚህ ይህን ከሰራው በኋላ እንደምታዩት ብዙም እንደምትጠብቁት ላይሆን ይችላል፣ ግን ይሄ ለቱቶሪያል ነው። ቁጭ ብላችሁ ደግሞ ከሰራችሁበት ደስ የሚል እና የሚያምር የራሳችሁን ጥሩ ሳውንድ ማውጣት ትችላላችሁ። ሶሪ ይቅርታ። ኪክ ከዛ በኋላ ኬኮችን መምረጥ እንችላለን። ይሄንም እዚሁ እንዳለን ምን እንደሚመስል ለማየት ማለት ነው። ከአቷንም ሙሉውን እንምረጣትና ስለ ኪክ ባለፈው የነገርኳችሁ የድራም እንትኖች አሉ። ከነሱ ውስጥ መጠቀም ትችላላችሁ። ግን ኤፍኤል ስቱዲዮ አሪፍ ከሚያስብሉት አንዱ እንደዚህ በቀላሉ ኪኮችን መስራት መቻላችሁ ነው። ይሄው ዝም ብዬ ሳምፕል ለዚህኛው ለቱቶሪያል እንትን ሴሌክት ያደረኩት ነው። እናንተም እንደተመቻችሁ መምረጥ ትችላላችሁ። እንግዲህ እንደምታዩት ኮርድ ፕሮግሬሽን እና በቀላሉ ጀስት ሜሎዲዎችንም እዚህ ውስጥ መስራት እንዴት እንደሚሰራ አሳይቻችኋለሁ። በሚቀጥለው ቪዲዮ ከዚህ በኋላ ባለን ቪዲዮ እንዴት ፕለጊኖችን ኮምፒውተራችን ላይ መጫን እንደምንችል፣ በተጨማሪም ደግሞ የተለያዩ ጀስት የሚደመጡ ማለት ይሄ ለቱቶሪያል ነው፣ የሚደመጡ ማለት ጥሩ ደስ የሚሉ ለምሳሌ አፍሮቤት ሬግ የሚባሉ ስታይሎችን እየሰራው አሳያችኋለሁ። አብረን እንሰራለን። ሰብስክራይብ ማድረግ እና ላይክ ማድረግ አትርሱ እና ይሄም ቱቶሪያል ደጋግማችሁ ማየትም ትችላላችሁ። በጣም ቴንኪዩ።